ሲባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማን ይገታ አይታክቱም ይሄዳሉ አይደክሙም ይበረታሉ እንደ ንስር ይበራሉ እጥፍ ድርብ ያፈራሉ እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ ከሕዝብ የዋጀው እስቴን ሕዝቤ ገንዘቤ ያለው ዓለም ምድረ በዳ በድል የመራው የታደለ ምስጉን ነው። በሰው ብልሃት የተሰራ በስጋ ደም የሚመራ ሐሳብ ወለድ ፍልስፍና እምነታቸው መች ሆነና ይናገሩ ያዳናቸው እንደ ሰማይ ከዋክብት ናቸው። ዲያብሎስም በኢትዮጵያና በመላው ዓለም የምትገኙ የክርስቶስ ቤተሰቦች ሁላችሁም በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም ቅዱሳን፣ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? የፍቅርና የናፍቆት ሰላምታችንን ከዚህ ምስራቃዊ የኢትዮጵያ ክፍል ድሬዳዋ ከተማ የምናቀርብላችሁ እኔ ታምራት ኃይሌ እንደዚሁም ባለቤቴ ጽጌ በፊት ያለች እንደዚሁም በኦዲዮ ቪዥዋል በዚህ አገልግሎታችን አብሮን የተሰለፈ ወንድማችን ዮሴፍ እንደዚሁም በዚህኛው የድሬዳዋ ጉዟችን አብሮን የተጓዘና በኢትዮጵያ የዲኤንኤ ሚኒስትሪ የቦርድ ሰብሳቢ የሆነው ወንድማችን ዮሐንስ ባለፈው ሳምንት እና ባለፉት ሳምንታት በነበረን የደቡብ ኢትዮጵያ የወንጌል ጉዞ አብሮን የነበረ ወንድማችን ረታ የአገልግሎታችን አስተባባሪ፣ ሌሎችም በቅርብም በሩቅም ያሉ ድጋፍ ሰጪዎች ሁሉ በአንድ ላይ ሆነን ነው ይህንን ሰላምታ የምናቀርብላችሁ። እንደምን ከረማችሁ? በድጋሚ እንዴት ሰነበታችሁ? እኛ በጣም ደህና ነን። በጌታ እግዚአብሔር ቸርነትና ምሕረት ተጠብቀን ይኸውና በሰላም አለን፣ በጤና አለን። የእግዚአብሔርን ሀሳብ በዘመናችን የሰጠንን የእግዚአብሔርን ሀሳብ ለማገልገል እየሞከርን ነው። እግዚአብሔር አምላክ ሁላችሁንም በያላችሁበት ይባርክ። በዚህ ዙር ለወንጌል ተልእኮ ከወጣን ሶስተኛ ወራችንን ይዘናል። ቆይታችን በአብዛኛው በደቡብ ኢትዮጵያ የነበረ ሲሆን በሆሳዕና ከተማ በምትገኝ የቤቴል መካነ ኢየሱስ ቤተክርስቲያን፣ በሆመቾ ከተማ የምትገኝ የቃለ ሕይወት ቤተክርስቲያን፣ በዱራሜ ከተማ የምትገኝ የመካነ ኢየሱስ ቤተክርስቲያን፣ በዳምቦያ በከምባታ ውስጥ ማለት ነው በምትገኝ ሌላ የቃለ ሕይወት ቤተክርስቲያን፣ አሁንም በወላይታ ሶዶ በምትገኝ የቃለ ሕይወት ቤተክርስቲያናት አስተናጋጅነት ዳሩ ግን ያው በከተማው የሚገኙ አብያተ ክርስቲያናትን ሁሉ በማስተባበር በተዘጋጁ ኮንፈረንሶች ላይ ስናገለግል ቆይተናል። አሁን እዚህ በታሪካዊነቷ፣ በሞቃትነቷ፣ በውበቷ እንደዚሁም ደግሞ በንግድ ከተማነቷ የምትታወቀዋ የምስራቃዊ ኢትዮጵያ ድሬዳዋ ከተማ ውስጥ እንገኛለን። ካለፈው
ሐሙስ ጠዋት ጀምሮ እስካሁን ድረስ የመጀመሪያዎቹን 2 ቀናት እስከ ትላንትና አርብ ድረስ ማለት ነው የአገልጋዮችና የመሪዎች ሴሚናር ነበረን። በጣም በድንቅ ሁኔታ ተጠናቆ ትናንትና ምሽት ሁሉንም ምእመናን ያካተተ የወንጌላውያን አብያተ ክርስቲያናትን ምእመናን ያካተተ አጠቃላይ ኮንፈረንስ ጀምረናል። በአጠቃላይ እግዚአብሔር በዚህ በመንገዳችን በጣም በሚያስደንቅ ሁኔታ አብሮን እንደወጣ አብሮን እንዳለ በየቀኑ በየመድረኮቹ እያየን እንገኛለን። የጌታ እግዚአብሔር ስም በሁሉም ስለሁሉም እየተባረከ ይሁን። የአገልግሎታችን ተልእኮና ባህሪ እንደምታውቁት በዋናነት 3 ነገሮችን የያዘ ነው። አንደኛ የዘመኑን የቤተ ክርስቲያን ትውልድ ወደ አዲስ ኪዳናዊ ደቀ መዝሙርነት ህይወት መመለስ። እደግመዋለሁ፣ የዘመኑን የቤተ ክርስቲያን ትውልድ ወደ አዲስ ኪዳናዊ ደቀ መዝሙርነት መሰረቱ መመለስ ነው አንዱ የአገልግሎታችን ትኩረትና ተልእኮ። ሁለተኛ በቅዱሳንና በወንጌላውያን አብያተ ክርስቲያናት መካከል አንድነትንና በህብረት መስራትን ማጠንከር ነው። በአማኞች ወይም በቅዱሳን መካከል እንደዚሁም ደግሞ በአብያተ ክርስቲያናት መካከል እውነተኛ የሆነ የቅዱሳን አንድነትን እና ደግሞ በህብረት የመስራትን መንፈሳዊ ባህል ማጎልበትና ማጠንከር ምን ማለት ነው? ቅዱሳን በያሉበት ህብረት እንዲፈጥሩ በህብረት እንዲያገለግሉም እንዲገለገሉም ወንጌል እንዲሰብኩም እንዲጸልዩም እንዲመክሩም እንደዚሁም ደግሞ በየከተማው በየአካባቢው ያሉ ወንጌላውያን ቤተክርስቲያናት በአንድነት ሆነው የመንግስቱን ስራ በመተጋገዝ እንዲሰሩ አንድነትንና በህብረት መስራትን ማበረታታት ነው። ሶስተኛው የአገልግሎታችን ተልእኮ ወንጌልን ጨርሶ ያልሰሙ እና ሰምተውም ደግሞ ወደ ኋላ የተመለሱ ወገኖችን የእንደገና ንስሐ እድል መስጠት ነው። በዚህም መስክ ያ ወንጌል ይሰበካል፣ ያልሰሙ ይሰማሉ። እንዳልኩት ደግሞ ሰምተው ወደ ኋላ የተመለሱ በእምነት የነበሩ ከእምነት ወደ ኋላ የተመለሱ እንደገና በንስሐ እንዲታደሱ ጥሪ ማድረግ እና እድል መስጠት። እነዚህ 3 ኮር የሆኑ የተልእኳችን ትኩረቶች አሉ። በየከተሞች የሚገኙ አብያተ ክርስቲያናት ከዚህ አንጻር መድረኮችን በማዘጋጀት ህዝቦቻቸውን በማስተባበር በእውነት አብረውን አገልግለዋል። በእነዚህ 3 ወራትና ከዛ በፊት በተደጋጋሚ ባደረግናቸው የወንጌል ጉዞዎች ማለት ነው አብያተ ክርስቲያናት በሮቻቸውን በመክፈት መድረኮቻቸውን በማመቻቸት በዙሪያቸው ያሉትን አብያተ ክርስቲያናትና ምእመናንን በማስተባበር እንደዚሁም ደግሞ አብረው የሚያገለግሉ ሰዎችንም በዝማሬ በቃል በትምህርት አብረውን የሚያገለግሉ ወገኖችንም ከየአብያተ ክርስቲያናቱ መርጠው በማዘጋጀት በጣም በእውነት ቅንነት የተሞላበትን ድጋፋቸውን ሲያደርጉልን ቆይተዋል። በዚህም አብያተ ክርስቲያናትን የማያያዝና አያይዘንም የማጠናከሩ ተልእኮ በእውነት ፍሬ አፍርቶ አይተናል። እግዚአብሔር አምላካችን ስለሁሉም የተባረከ ይሁን። ሌላው በተሰጡ የደቀ መዝሙርነት የህይወትና የባህሪ ግንባታ ትምህርቶች የተሐድሶ ጅማሬዎች ታይተዋል። ዋናው ዓላማችን ደቀ መዝሙርነትን ስናነሳሳ ተሐድሶ ነው። ይሄ የተዳከመ የሚመስል ከትምህርቱም አንጻር ደግሞ የተቀየጠና የተቀላቀለ የሚመስለውን ክርስትና የማጥራት ጥረት ነው ይሄ እና ከዚህ አንጻር በግለሰብ ደረጃ ይሁን በአብያተ ክርስቲያናት ደረጃ የተሐድሶ ጅማሬዎች እያየን ነው። ጌታን በዚህ በእውነት እናመሰግነዋለን። በሶስተኛ ደረጃ ለመጀመሪያ ጊዜ ወንጌል የሰሙና ቀደም ሲል በእምነት ቆይተው ወደ ኋላ የተመለሱ አያሌ ነፍሳት ወደ ክርስቶስ መንግስት ሲመለሱ ወይም ሲፈልሱ ደግሞ አይተናል። እንግዲህ በዋናነት መልሼ ለማጠንከር ሀሳቤን የአገልግሎታችን ትኩረቶች አብያተ ክርስቲያናትን ማስተባበር አስተባብሮ ለጋራ ተልእኮ ማሰለፍ ነው። በዚህ እግዚአብሔር የማይናቅ ፍሬ በየከተማው አሳይቶናል። ቀጥሎ ያለው ነገር በደቀ መዝሙርነት በተለይ በአዲስ ኪዳናዊ የደቀ መዝሙርነት ትምህርት የቅዱሳንን ሕይወት ገንብቶ ማሳደግ
ነው። ይህም ደግሞ መንፈሳዊ ተሐድሶ እንግዲህ ተሐድሶ እንደምታውቁት በታሪክ በ16ኛው መቶ ክፍለ ዘመን የትምህርት ተሐድሶ ወይም የአስተምህሮ ተሐድሶ መደረጉን እናውቃለን። እኛ ወንጌላውያን አብያተ ክርስቲያናትም የዛ ተሐድሶ ፍሬዎች ነን። አሁን ቆይተው ግን ቤተ ክርስቲያናት የትምህርት ብቻ ሳይሆን የህይወት የኑሮ ዘይቤ ተሐድሶ ያስፈልጋቸዋል፣ ያስፈልገናል የሚል በጣም የጠነከረ እምነት አለን። ከዚህ አንጻር በተሰጡ ትምህርቶች በእንደዚህ ባለፉት በዚህ በአሁኑ ዙር በተጓዝንባቸው የ3 ወራት ጉዞዎች በጣም የማይናቅ ብቻ ሳይሆን የሚያበረታታ የህይወትና የመንፈሳዊ ኑሮ ዘይቤ ተሐድሶች ታይተዋል። በሶስተኛ ደረጃ ወንጌልን በመስበክ አንድም ለመጀመሪያ ጊዜ ወይም ካሁን ቀደም ሰምተው የማያውቁ ሰዎችን ያው ለመድረስ፣ ቀጥሎ ደግሞ በእምነት ከሞላ ጎደል የነበሩና በተለያዩ ምክንያቶች ወደ ኋላ የተመለሱትን እንደገና ለንስሐ ማደስ፣ እንደገና በንስሐ ወደ ክርስቶስ የመጥራት ጥረቶች ተደርገው በእነዚህ ጉዞዎቻችን አስደናቂ የሆኑ ፍሬዎች ታይተዋል። በጣም ብዙ ህዝብ ነው የሚፈልሰው እና የተሐድሶ ጥማትና ረሃብ በጣም የሚያስደንቅ ነው። የንስሐ እንባ በጣም የሚያሳዝንና ልብ የሚነካ ነው። በዚህ እግዚአብሔር በእውነት በጣም ረድቶናል፣ አግዞናል። እግዚአብሔርን እያመሰገንን እናንተንም ቅዱሳንም በተለያየ መልኩ ከጎናችን ከኋላችን ስላላችሁ በእውነት ልናመሰግናችሁ እንወዳለን። እግዚአብሔር የሰማይ አምላክ ይባርካችሁ። በዚህ ሚስዮናዊ ዘመቻ አብራችሁን የሰራችሁ አብያተ ክርስቲያናት፣ ከሩቅ ሆናችሁ ደግሞ በጸሎታችሁ የደገፋችሁንና ከመነሻችን አካባቢ ከምንኖርበት የምዕራቡ ክፍል ከመነሻችን አካባቢ በጸሎትም በመልካም ምክርም እንደዚሁም በፋይናንስም የደገፋችሁን ወገኖቻችን ሁሉ እግዚአብሔር የሰማይ አምላክ አሁንም አብዝቶ ይባርካችሁ እንላለን። በተለይ ከሚስዮናዊ ጉዞ አንጻር የነበረብንን የመጓጓዣ ችግር ለመቅረፍ ያቀረብንላችሁን ጥያቄ በእውነት በምትችሉት ሁሉ ድጋፋችሁን አሳይታችሁን በተለይ በኢትዮጵያ ገጠሮች ያደረግነው የገጠር ለገጠር ጉዞ የሚረዳንን መኪና ስላገኘን ነው ሊሳካልን የቻለው እና በዚህ የተባበራችሁንን ሁሉ እግዚአብሔር አብዝቶ ይባርካችሁ እንላለን። ወገኖቼ ወንጌላውያን አማኞች በታላቅ እድልና በከባድ ተግዳሮት ፊት አለን ብለን እናምናለን። ትልቅ እድል በወንጌላውያን አብያተ ክርስቲያናት ፊት ተዘርግቷል ወይም ተንጣሏል። በዛው ልክ ደግሞ ከባድ ተግዳሮትም እንደዚሁ በፊታችን አለ። እንደ ወንጌላውያን አማኞች ከባድ ተግዳሮት በፊታችን አለ። እድሎቹ ምንድናቸው? ያን እንደሆነ ወንጌልን የመስበክ ነጻነት፣ የአምልኮ ነጻነት፣ ወንጌልን የመስበክ ነጻነት አግኝተናል። ይሄ በጣም ትልቅ እድል ነው። ወንጌልን የመስበክ ነጻነት ብቻ ሳይሆን ሲሰበክ በደስታ የሚቀበሉ ሰዎች በጣም ብዙ ናቸው። በጣም እጅግ በጣም ብዙ ናቸው። ምናልባትም ወንጌል ለመጀመሪያ ጊዜ የተሰበከ እስኪመስል ድረስ በጣም ብዙ ሰዎች ጌታን ይቀበላሉ። አስቀድሜ እንዳልኩት ከእምነት ወደ ኋላ የተመለሱም እንደገና በንስሐ ወደ ጌታ ሲመለሱ እያየን ነው። ይሄ በጣም ትልቅ እድል ነው። በወንጌላውያን አማኞች ፊት የተዘረጋ የተከፈተ ትልቅ እድል ነው። ሌላው ደግሞ የምናየው እድል የወንጌልን ስራ ለመደገፍ የሚያስችል በቂ የሰውና የማቴሪያል ሀብት በዚቹ በኢትዮጵያ ውስጥ አለ። በተለምዶ አንድ የወንጌል ስራ ለመስራት ሲታሰብ ልብም አይንም የሚሄደው ወደ ውጭ ሀገር ነው፣ በተለይ ወደ ምዕራቡ ዓለም። እውነቱን ለመናገር ከውጭ የሚጠበቁና የሚፈለጉና የምንመኛቸው የወንጌልን ስራ ለማካሄድ የሚያግዙ ሀብቶች ወይም ሪሶርሶች እዚሁ ሀገር ውስጥ አሉ። ገንዘብ ብትሉት፣ የተለያዩ ቁሳቁሶች ቢያስፈልግ፣ የሰው ኃይል በጣም ብዙ መጽሐፍ ቅዱስ ትምህርት ቤት ተምረው የጨረሱ እንደዚሁም በየቤተ ክርስቲያኖቻቸው ህይወታቸው በእውነቱ በወንጌል የታነጸ ወጥተው ሊያገለግሉ ትውልዱን አሁን በምንላቸው የተልእኮ አቅጣጫዎች ሊደርሱ የሚችሉ በቂ ሰዎች በዚች ምድር ውስጥ አሉና ይሄ ትልቅ እድል ነው። 3 ነገሮችን ጠቅሻለሁ። እንደ እድል፣ እንደ ተግዳሮት ትንሽ በዛ ያሉ ተግዳሮቶች አያለሁ። ልታረም እችላለሁ፣ የኔ እይታ ነው። ግን የሚከተሉ ተግዳሮቶች አሳሳቢ ናቸው። አንደኛው ወንጌልን የሚመስል ግን ንጹህ ያልሆነ ወንጌል
እየተሰራጨና ተቀባይነትም እያገኘ መምጣቱ ትልቅ ተግዳሮት ሆኖ አይቻለሁ። በግል ያለኝን መረዳት ነው ማካፍለው። ወንጌልን የሚመስል ግን ትክክለኛ ወንጌል ያልሆነ ትምህርት እየተሰራጨ ነው በሰፊው እና ሰፊ ተቀባይነትም እያገኘ ነው። ይሄ በጣም አሳሳቢ ነው። ሌላው መንፈሳዊ የሚመስሉ ግን አዲስ ኪዳናዊ መሰረት የሌላቸው እንቅስቃሴዎች ከትምህርት ባሻገር ልምምዶች፣ እንቅስቃሴዎች መንፈሳዊ የሚመስሉ ከመንፈስ ቅዱስ የሚመስሉ ሪቫይቫል የሚመስሉ ግን በእውነቱ በአዲስ ኪዳናዊው የመንፈስ ቅዱስ አሰራር ሲፈተሹና ሲመዘኑ ትክክል ያልሆኑ እንቅስቃሴዎች በየቦታው ይስተዋላሉ። ይሄ ሌላኛው በወንጌል አማኞችና በወንጌል ፊት የተጋረጠ ተግዳሮት ሆኖ አይቻለሁ። በሶስተኛ ደረጃ በነፃ የተቀበሉትን ጸጋ ለአካሉ ግንባታና ራስ ለሆነው ለክርስቶስ ክብር ከማዋል ይልቅ ለራስ ጥቅምና ክብር የማዋል ከፍተኛ ፍላጎት ይታያል። የጸጋ ስጦታዎች የትኛዎቹም ቢሆን የሚሰጡት ለእግዚአብሔር ክብር ነው በቅድሚያ፣ ቀጥሎ ለአካሉ ግንባታና ጥቅም ነው፣ ለሕዝብ ጥቅም ነው፣ ለሀገር ነው፣ ለወገን ለትውልድ ነው። ለአገልጋዩ ወይም ደግሞ ጸጋው ለሚሰራበት ሰው የግል ጥቅም እንዲውሉ የተሰጡ ጸጋዎች የሉም። መጽሐፍ ቅዱሳችን ስለ አንድ ነገር ብቻ ነው የሚናገረው። ልሳን የሚናገር ራሱን ያንጻል ይላል። አለቀ። ልሳን የሚናገር ራሱን ያንጻል። አገልጋዩ ራሱ ወይም ግለሰቡ ከጸጋ ስጦታዎች አንጻር ለራሱ ጥቅም እንዲሆን የተሰጠው ተብሎ የተጻፈው ይሄ ብቻ ነው። ከዚህ በተረፈ ግን የትኛውም የአገልግሎት ጸጋ ክብሩ ለእግዚአብሔር እንዲሆን ለሰጪው፣ ቀጥሎ ደግሞ ለአገር፣ ለሕዝብ፣ ለትውልድ፣ ለቤተ ክርስቲያን፣ ለክርስቶስ አካል፣ ለሰዎች ነው እና ይሄ ሁኔታ ተገልብጦ በእያንዳንዱ የጸጋ ስጦታና የጸጋ ስጦታዎች ስራ ላይ በሚውሉበት አቅጣጫ ሁሉ ምን ይገኛል የሚል አይነት ምን አገኛለሁ የሚል ከክብር ከዝና ጀምሮ እስከ ማቴሪያል ያለውን ሁሉ በራስ ላይ ትኩረት ሲደረግ በጣም እየተስፋፋ እየሄደ ያለ ችግር ነውና ያሳስባል፣ ያሳዝናል። ሌላው እንደ ተግዳሮት የማነሳው ነገር ምእመኑን በወንጌል እውነት ላይ ከመትከል ይልቅ በነፋስ የሚወዛወዝ ሸምበቆ እንዲመስል በስሜት እንዲወዛወዝ እየተደረገ ነው። በአምልኮ፣ በዝማሬ፣ ቅድም ባልኳቸው በትምህርቱም ሆነ በጸጋ ስጦታዎች ልምምድ ተታኮ ወይም ተሳቦ እንዲያው ምእመኑ እንደ ሸምበቆ ነፋስ እንደሚያወዛውዘው ሸምበቆ እንዲወዛወዝ አይነት በስሜት ላይ እንዲያተኩር ከእውነተኛ የህይወት ለውጥና የልብ መነካት ይልቅ የአቅጣጫ ቅየራ ይልቅ መንፈሳዊ እድገትና ፍሬ ማፍራት ይልቅ በክርስቶስ ጸንቶ መኖር እና እሱንም ደግሞ መስሎ ለዓለም ፊት መታየት፣ ጨውና ብርሃን መሆን፣ እነዚህ የመሳሰሉ መንፈሳዊ እሴቶች ላይ ከማተኮር ይልቅ በጊዜያዊና ስሜታዊ እንቅስቃሴዎች ላይ በጣም ከፍተኛ ትኩረት የሚደረግበት ጊዜ ሆኖ እያየን ነው። ይህም በወንጌል ፊት የተጋረጠ አንድ ትልቅ ተግዳሮት ነው ብዬ አይቻለሁ። ሌላው ማነሳው ነባሮቹ አብያተ ክርስቲያናት መካከል እርስ በእርስ ንጹህ የሆነ ቅንነት የሞላበት ወይም የተመላበት ህብረት አይታይም። እውነቱን ለመናገር በነባሮቹም አብያተ ክርስቲያናት መካከል ሚሽን ወይም ደግሞ ተልእኮ ላይ ያተኮረ ደግሞ እርስ በርስም መተናነጽ ላይ መደጋገፍ ላይ ያተኮረ ቅንነት የሞላበት ህብረት በእውነት የት ይታያል፣ የት ነው የሚገኘው እስኪያሰኝ ድረስ እየጠፋና እየሳሳ የመጣበት ጊዜ እንደሆነ እናያለን። ከዚህ ሌላ በነባሮቹና በአዲሱ ትውልድ አብያተ ክርስቲያናት መካከል በትምህርትና አካሄድ ተሳቦ በጣም ከፍተኛ ልዩነትና ክፍተት ይታያል። ይሄ በጣም አሳሳቢ ነገር ነው። በጣም አሳሳቢ ነገር ነው። ከዚህ ሀሳብ ሳልወጣ ለሁሉም ትንሽ እንደው መቀስቀሻ እንዲሆን ወይም ደግሞ ወደ ራሳችን እንድንመለስ ለማሳሰብ ይረዳል ብዬ ነው እነዚህ ነገሮች የማነሳው። ድሮ የሚከነክነን የነበሩት 8 ወይም 9 ቤተ እምነቶች ለምን እንደው አንድ በሆንን ብዙ በትምህርትም ሆነ በፕራክቲስ ወይም ደግሞ በልምምድ ብዙ አንለያይም። በጣም መጠነኛ ጥቃቅን ነገሮች ናቸው ያሉንና እነዚህን ነገሮች በጠበቀ መልኩ አንዱ ሌላውን ሳይጨፈልቅ በጠበቀ መልኩ ምን አለበት ሰብሰብ ብንል የምንለው የድሮዎቹን 8 እና 9 ቤተ እምነቶችን ነበር። አሁን ደግሞ በሚያሳዝን ሁኔታ የቤተ እምነቶች ስብስብ በጣም ብዙ ነው።
በጣም ብዙ ነው። የቤተ እምነቶች በህብረት ስም ህብረት እየተባለ ቤተ እምነቶችን ያሰባሰቡ ስብስቦች በየቦታው በጣም ብዙ ናቸው። እንግዲህ የምንጠብቀው በአንድ ከተማ ውስጥ 8ም ይሆኑ 18ም ይሆኑ ወንጌላውያን ቤተ ክርስቲያናት አንድ ህብረት፣ አንድ ማህበር፣ አንድ ግንባር እንዲኖራቸው በአንድነት እንዲሰሩ ነው የምንጠብቀው። አሁን ግን በአንድ ከተማ ውስጥ ነገሌ የሚባሉ አንድ ቦታ፣ ሌሎች የሚባሉ ሌላ ቦታ፣ ሌሎች የሚባሉ ሌላ ቦታ የህብረቶች ብዛት ጤናማ ባልሆነ መልኩ እየተባዛ ነውና ይሄም በጣም አሳሳቢ ነው። በጊዜ ካልተደረሰና የሚታረምበት መንገድ ካልተፈለገ በስተቀረ የክርስቶስን አካል እንግዲህ በቤተ እምነት ብዛት መበጣጠሱ እንደተጠበቀ ሆኖ እንደገና የተበጣጠሱ ህብረቶች ደግሞ እንደገና ሌላ ሁለተኛ ዙር መበጣጠስ ነው ይሄ ደግሞ እና በእውነት መሪዎች በየትኛውም ህብረት ውስጥ ያላችሁ መሪዎች ስለ ክርስቶስ ሲባል፣ ስለ አካሉ ራስ ሲባል፣ ስለ ዘመኑ ማለቅ ሲባል፣ ስለምናገለግለው ህዝብና ስለ መንጋው ሲባል፣ ከኋላችን እየተከተለን ስላለው ትውልድ ሲባል አንዳንድ የግል ጥቃቅን ልዩነት ፈጣሪ ስሜቶችን ሁሉ መጎሸም መግዛትና መግታት ይቻላል በእውነት እና እነዚህን ነገሮች ልብ ማለትና ጠቅለል ወዳሉ ህብረቶች መምጣት መሰባሰብ በጣም ያስፈልገናል። በተሰበሰብን ቁጥር ኃይላችን ይበዛል፣ አቅማችን ይበዛል። መጽሐፍ ሲናገር በእውነት እግዚአብሔር ከነሱ ወይም ከእርሱ ጋር ካልሆነ በስተቀር ወይም ከእናንተ ጋር ካልሆነ በስተቀር 1,000 እንዴት ያሳድድ ነበረ፣ 10,000 እንዴት ያሳድዱ ነበር ይላል። ተመልከቱ፣ 1,000 ካሳደደ 2 ሲሆኑ 2,000 ነበር መሆን የነበረበት። ግን 2 ሲሆኑ ብዜቱ ቀመሩ ይለወጥና ወደ 10,000 ይዘላል። የህብረት ውጤት እንደዚህ ነው። በህብረት የመስራት ጥቃቅን ልዩነቶችን አቻችሎም ሆነ አሟምቶ ወደ መካከል ወደ መሃል መጥቶ መስራት በእውነት በተለይ ከመሪዎች የህዝቡ ችግር እንዳልሆነ ግልጽ ነው። የመንጋው ችግር እንዳልሆነ ግልጽ ነው። የበታች አገልጋዮች እንዳልሆነ ግልጽ ነው። ግን ከፊት ያሉ መሪዎች ጋር ያለ ልዩነት ነው በኋላ አካሉን እየለያየ እየከፋፈለ እያመናመነ እየሄደ ያለውና መሪዎች አገልጋዮች የሆናችሁ ከዚህ አንጻር ኃላፊነት እንዳለባችሁ በኋላም በእግዚአብሔር ፊት ተጠያቂዎች እንደሆናችሁ በማሰብ ህብረቶችን ሰብሰብ የማድረግ ጓ ብትሰሩበት በእውነት ብዬ በትህትና ጥሪ ለማቅረብ ወዳለው። ተግዳሮቶቹ እነዚህን ይመስላሉ። ሌላው ቀርቶ የህብረትን ነገር ሳነሳ ሳልጠቅስ ማላልፈው ነገር በአንድ ቤተ እምነት ጥላ ስር በሚገኙ አጥቢያዎች መካከልም እንኳን ድሮ የምናየው አይነት እውነተኛ የአንድ ቤተሰብነት በአንድ ጃንጥላ ስር በአንድ ጥላ ስር የተሰባሰበ አንድ አስተዳዳሪ አካል ወይም አድሚኒስትሬቲቭ ባዲ ያለው ያው በተዋረድ ከላይ ጀምሮ እስከ አጥቢያ ድረስ የሚሄድ በጣም የተጣጣመ የተገጣጠመ የተያያዘ የተዋህደ ህብረት ነበር በአንድ ቤተ እምነት ውስጥ ማለት ነው። አሁን ግን በአንድ ቤተ እምነት ውስጥ ሆኖ እዚህ ጋር አንድ አጥቢያ እዛ ሌላ አጥቢያ፣ በአጥቢያዎች መካከል እውነተኛ ንጹህና ቅንነት የሞላበት በፍቅር ላይ የተመሰረተ አንድነት፣ አብሮ መስራት፣ በጉድለት መደራረስ በእውነት በተግባራዊ መልኩ የማይታይበት ጊዜ ላይ ነው ያለነው። ይሄም ደግሞ በጣም አሳሳቢ ነው፣ ሊታሰብበት ይገባል። በአጠቃላይ ለዚህ ሁሉ ችግር ዘላቂ መፍትሄ የሆነው አዲስ ኪዳናዊ ደቀ መዝሙርነት ትምህርቱም ሆነ ህይወቱ ተዘንግቷል። መሰረቱ ይሄ ነው። የችግሮች ሁሉ መነሻ ይሄ ነው። አዲስ ኪዳናዊ ደቀ መዝሙርነት በባህሪ ለውጥ ላይ ያተኩራል። በባህሪ ግንባታ ላይ ክርስቶስ ኢየሱስን በመምሰል ላይ ነው ትኩረቱ። ጥቅስ በማወቅ አይደለም፣ በጸሎት በመበርታት አይደለም። እነዚህ አስፈላጊ ናቸው፣ ትልቅ ቦታ ያላቸው ናቸው። ግን እነዚህ ሁሉ ተደምረው ውጤታቸው አንድ ነገር ነው መሆን ያለበት። የእያንዳንዱን ሰው መሪ፣ አገልጋይ፣ ምእመን የምንለው ማንኛውም ሰው በክርስቶስ ያመነ እና በስላሴ ስም የተጠመቀ እግዚአብሔር ልጅ ነኝ የሚል ሁሉ ቀጥሎ ያለው ነገር የአእምሮ ተሐድሶ ነው። አያችሁ፣ ነፍሳችን መንፈሳችን በክርስቶስ ስራ በማመናችን ብቻ መዳንን ወይም በሱ ቤዛነት ደህንነትን እናገኛለን። ሌላ ምንም ስራ አያስፈልገንም። ቀጥሎ የኛ ስራ ምንድነው? አእምሮን ማደስ ላይ ነው። በአእምሮአችሁ መንፈስ ታደሱ ብሎ እንደ ስራ ነው የሚሰጠን ወንጌል። ስለዚህ በዚህ ላይ ተገቢው ስራ ስላልተሰራ ነው ይሄ ሁሉ ውጥንቅጥ የምናየው። ህብረትን አስመልክቶ
በቤት ውስጥ በትዳር ውስጥ በስራ ዓለም አማኝ ሰራተኞች፣ አማኝ ነጋዴዎች በስራ ዓለም የሚያሳዩት የምናሳየው ያልተገባ አካሄድ፣ የሚሰሙ ሮሮዎች፣ አሳዛኝ ታሪኮች፣ በጣም የሚያስቆዝሙ የሚያስተክዙ ምስክርነቶች ሁሉ የምንሰማው የባህሪ ግንባታ ላይ ስላልተሰራ ነው። እሱም ደግሞ ደቀ መዝሙርነት ይባላል። አብያተ ክርስቲያናትም ስራይ ብለው መሪዎች፣ አገልጋዮች፣ አስተማሪዎች በዚህ ላይ እየሰሩ እንዳልሆነ ነው የምናየው። ትምህርቶች ይሰጣሉ በመደበኛ ስልጠናም ሆነ መደበኛ ባልሆነ መልኩ በእሁድ መድረኮች ላይ ትምህርቶች አይሰጡም አይደለም። ግን የሚሰጠው ትምህርት የህይወት ለውጥ ላይ፣ የባህሪ ግንባታ ላይ፣ የአእምሮ የአስተሳሰብ ተሐድሶ ላይ ካልተተኮረ በስተቀር ለጊዜው አሜን አሜን አሰኝቶ አንዳንዱም የተለያዩ ኮቴሽኖችን በመጥቀስ የተለያዩ ታሪኮችን በማምጣት መጽሐፍ አንብቤ ያለው እዛ ኮሌጅ ተምሬ ያለው ገሌት እንደተናገረው እያልን የሰውን አእምሮ እንደው ምንድነው እሱ ለማነቃቃት የሚደረግ ጥረት እንደተማርን እንዳነበብን እንዲያቁልን የምናደርገው ጥረት ሁሉ በእውነት ህይወትን ሲለውጥ አላየንምና በወንጌል ላይ በተለይም ደግሞ ጌታችን ኢየሱስ ክርስቶስ ባስተማረው የብጽዕና ትምህርቶች ላይ ከማቴዎስ 5 ጀምሮ ማለት የብጽዕና ትምህርቶች ላይ በየመካከሉ ደቀ መዛሙርቱን ያስተማራቸው ትምህርቶች ህዝቡንም ምእመኑንም ጭምር ማለትም በየቦታው የሚሰበሰበውን ህዝብ ስራዬ ብሎ ያስተምር የነበረውን የመመለስ ትምህርት፣ የመመለስ የመቃናት ትምህርት ይህንን ሰው ከዳነ በኋላ በተከታታይ እስከ እድሜው መጨረሻ ድረስ ሊያጣው የሚገባ አይደለም። ይሄ ባለመሆኑ ምክንያት ነው የሁሉ ጥንቅጥ የምናየውና እዚህ ላይ ትኩረት ተደርጎ ቢሰራ በጣም ትልቅ ነገር ነበረ። ይሄ ሁኔታ ትኩረት ባለማግኘቱ ወይም ወደ ጎን በመገፋቱ ወይም ባለማስተዋል ምክንያት ስለታለፈ ነው የሁሉ ችግር የሚል የጸና እምነት ነው ያለኝና በዚህ ላይ ነው እግዚአብሔር በረዳን መጠን ለመስራት እየሞከርን ያለነው። ጌታችን ኢየሱስ ክርስቶስ አንድ ወቅት ላይ በማቴዎስ ምዕራፍ 18 ቁጥር 3 የተናገረውን ነገር ማንበብ በጣም አስፈላጊ ይመስለኛል። ጌታችን ኢየሱስ ክርስቶስ ምን አለ? ካልተመለሳችሁ አለ። ካልተመለሳችሁ ምን አለ? እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡ። ከቶ የሚገርም ነገር ነው። እንደ ሕፃናት ካልተመለሰ ሕፃናት ምንድን ናቸው? የሕፃናነትን ባህሪ ሁላችንም ያለፍንበት ነው። ልጆች ወልደን አሳድገናል። ስለ ሕፃን ባህሪ ማያውቅ ሰው አለ ብዬ አላስብም። ሕፃናት የዋህ ናቸው፣ ቅን ናቸው፣ በደልን ይረሳሉ፣ ተጣልተው ወዲያው ይጫወታሉ። ሕፃናት በወላጆቻቸው ላይ ተደጋፊ ናቸው። አዳዲስ ነገር ለመማር በጣም ውስጣቸው ክፍት ነው። ልክ እንደ ነጭ ወረቀት ነው አይምሯቸው። የሕፃንነት ባህሪ ልክ ይህን የመሰለ ባህሪ ካላዳበራችሁ በስተቀረ የሆነ ቤተክርስቲያን አባል ስለሆናችሁ በዚህ ጊዜ ጀምሮ ክርስቲያን ነኝ ስላላችሁ አትገቡም ከቶ ነው የሚለው። ቅርታ አድርጉልኝ። በክርስቶስ ስራ አምነን ያገኘነውን መዳን በስራ እንተካው እያልኩ አይደለም ፈጽሞ በዛ መልኩ እንዳይወሰድ። ዳሩ ግን ቆይተናል፣ አውቃለሁ፣ አነባለሁ፣ ታሪኬ እንዲህ ነው፣ መከራ ተቀብያለሁ ስለ ወንጌል ይሄንን የምንል ሁላችን እንደገና የሕፃንነትን ባህሪ ያንን የዋህነትና ቅንነት መልሰን ካልተላበስንና ልምምድ ውስጥ ካልገባን በስተቀር በማያቋርጥ ሁኔታ ሕፃናት ሁልጊዜ ሕፃን ሆነው አይቀሩም። ታውቃላችሁ፣ የሕፃንነት ወራት ያልፋል፣ ሲዝን ያልፋል አይደል? ይሄኛ የሚባለው ሕፃንነት ግን የሚያልፍ ሕፃንነት አይደለም። እስከ እድሜያችን መጨረሻ ድረስ በዚሁ ባህሪ እንድንቆይ፣ በመማር እንድንቆይ፣ አዳዲስ መልካም ነገር በመቅሰም እንድንቆይ፣ ተበዳድለን ተጎዳድተን እንደሆነ ይቅርታ ወዲያ በመጠያየቅና በደልን በመርሳት መልሰን በመጫወት አብረን በመብላት እንደዚህ አይነቱ ባህሪ ሲዝናል አይደለም። የአንድ ጊዜ ሕፃንነት ዘመን የምንለው አይደለም። በመንፈሳዊ ሕይወት ዘመናችን ሁሉ የምንከተለው ባህሪ ነው። ጌታችን ኢየሱስ ክርስቶስ አንድ ይሄንን ብሏል፣ ካልተመለሳችሁ። ስለዚህ የኛ ጥሪ DNA of the Kingdom Ministries የሚል ራእይና ተልእኮ ሰጥቶን ከወጣንበት ጊዜ ጀምሮ ጩኸታችን እንመለስ ነው። እንመለስ ወገኖቼ፣ የሚሻለን መመለስ ነው። ተመልከቱ፣ አንድ መንገደኛ መድረስ ወደሚፈልገው ስፍራ የማይወስደውን መንገድ የሆነ ቦታ መድረስ ይፈልጋል። የያዘው መንገድ ግን ወደዛ የሚወስድ አይደለም። ሲገባው ምንድነው የሚያደርገው? ይሄ አሁን የያዝኩት መንገድ የምፈልገው ቦታ የሚያደርሰኝ አይደለም፣ የተሳሳተ ነው የሚል መረዳት ሲመጣለት ምንድነው የሚያደርገው? ይመለሳል። ግራ ከገባው ቆሞ ሌላ መንገድ ኃላፊ ወይም ደግሞ አቋራጭ ካለ ይጠይቃል እንጂ ዝም ብሎ እንደማያደርሰው ያውቃል።
እንደማያደርሰው ያውቃል። ወደሚፈልገው ቦታ የሚያደርሰው ትክክለኛ መንገድ እንዳልሆነ ይገባዋል። ዝም ብሎ አይሄድም። ጤነኛ ሰው ይሄን አያደርግም ወገኖቼ። መንገዶች ሁሉ ወደ ሮም ያደርሳሉ የሚል ካልተባለ በስተቀር ማለት ነው። እውነቱን ልንገራችሁ፣ በዘመናዊ ዓለም መንገዶች ሁሉ ወደ ሮም አያደርሱም። አንዳንድ መንገዶች ወደ ቤጂንግ ወደ ቻይና ያደርሳሉ። አንዳንድ መንገዶች ወደ ቶኪዮ ያደርሳሉ። አንዳንድ መንገዶች ወደ ሞስኮ ሊያደርሱ ይችላሉ። አንዳንድ መንገዶች ወደ ኒውዮርክ ያደርሳሉ። አንዳንድ መንገዶች ወደ አዲስ አበባ ወደ ናይሮቢ ያደርሳሉ። ሁሉም መንገድ ወደ ፈለግነው ቦታ አያደርሰንም። በጊዜ የትኛው መንገድ ነው ትክክለኛው ወደ አሰብኩት ቦታ የሚያደርሰኝ ብሎ መጠየቅ ከጠፋብን፣ ከተረዳን ደግሞ የሚነግረን ካገኘን ደግሞ ማስተካከል ነው፣ አቅጣጫችን መቀየር ነው። ለምንድነው ጊዜ የምናጠፋው? ረጅም የስተት መንገድ ለምንድን ነው የምንሄደው የሚል ጥያቄ በእውነት መነሳት አለበት። አሁን ክርስትና ተብሎ የተያዘው መንገድ በአንዳንድ ሁኔታ ካያችሁ ወደ መንግስት ሰማይ የሚያደርስ አይደለም። ክርስትና ብለን የያዝነው መንገድ አሁን በአሁኑ ጊዜ ቅድም ባልኳቸው ብዙ ኬዞች ብዙ ምክንያቶች የተነሳ ቆም ብለን ስንመረምርና ስንጠይቅ አሁን የተያያዘው መንገድ ወደ መንግስተ ሰማይ እግዚአብሔርን ወደ መምሰል ወደ ጌታ ክብር ደግሞ ወደ ወንጌል እውነተኛ ተልእኮ ወደሚያስገኘው ትክክለኛ ውጤት የሚያደርስ መንገድ እንደሆነ አይሰማኝም እና ቆም ብሎ መጠየቅ እና ማስተካከል በጣም አስፈላጊ ነው። ጥቅሶች ስለተጠቀሱ በዜማ የኢየሱስ ስም ስለተነሳ ብቻ ትክክል ነኝ ብሎ መጠንከር አያዋጣም ባይ ነኝ። መጽሐፍ ቅዱስ ሲናገር ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ በጣም ይሄን ጥቅስ እንዳላጓድለው ሙሉውን ባነብ በጣም ጥሩ ነው። 3:40 ላይ ሰቆቃወ ኤርምያስ ምን ይላል? መንገዳችንን እንመርምርና እንፈትን፣ ከዚያም ወደ እግዚአብሔርም እንመለስ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በድለናል አምፀናልም፣ አንተም ይቅር አላልክም። ለምንድን ነው ይቅር ያላለው? ስላልተመለስን። ያልተመለሰ ይቅር አይባልማ። ንስሐ ያልገባ ይቅርታ የለውማ። ስላልተመለስን አንተ ይቅር አላልክም። ስለዚህ ባካችሁ ህዝቦች ሆይ መንገዳችንን መርምር፣ እዛ እንፈትን። ትክክል እንዳልሆነ ከገባን፣ ከተረዳን፣ ካወቅን፣ ከተነገረን ደግሞ ልባችንን አናደንድን፣ በእልህ አንሂድ፣ ጊዜ ዘመን አናጥፋ፣ አናስበላ ዘመናችንን እግዚአብሔር የሰጠንን ወርቃማ ዘመን ዘርተን የምናጭድበት፣ ወልደን የምናሳድግበት፣ ወንጌል ሰብከን ሰው የሚድንበት፣ መንግስቱ የምትሰፋበት ወርቃማ ዘመን፣ ይህን የተከፈተ እድል ብዬ በመግቢያ ላይ ጠቀስኩትን ይህን መልካም ዘመን ሪሶርሱንም ነፃነቱንም በምድራችንም ሆነ በመላው ዓለም ያገኘነውን ይህንን ሁሉ ሀብት አሰባስበን ለተሻለ ነገር፣ ለሚጠቅም ነገር፣ እግዚአብሔር ለሚከብርበት፣ ሰዎች ሰምተው ለሚድኑበት፣ ትውልድ ለሚታነጽበት መልካም ነገር ማዋል የምንችለውን ሪሶርስ እና የተከፈተ መልካም እድል አናባክነው፣ እንመለስ በጊዜው። ኤርምያስ ሰቆቃው ሳይሆን ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ። ምን ይሆናል ውጤቱ? ለነፍሳችሁም እረፍትን ታገኛላችሁ። ለምንድን ነው ህዝቡ ከአንድ ቤተ ክርስቲያን ወደ ሌላ ቤተ ክርስቲያን እንደ መንጋ እንደው ከአንድ ግጦሽ ወደ ሌላ ግጦሽ እንደሚሄድ የሆነ የዚህ የምንድነው የዘላን መንጋ ማለት ነው፣ የዘላኖች መንጋ ውሃ ወዳለበት የሆነ ሀገር ተረጋግቶ በአንድ ቤተ እምነት በአንዲት አጥቢያ ቤተ ክርስቲያን ተረጋግቶ ተተክሎ ስር ሰዶ ለምልሞ አብቦ አሽቶ ከዛ በኋላ ፍሬ ከዛ መከር የማይሆንበት ዝም ብሎ ይዘዋወራል ከአንድ ስብሰባ አዳራሽ ወደ ሌላ ስብሰባ አዳራሽ ዝም ብሎ አሁን በዚህ ሳምንት እዚህ የንስሐ ስብከት ተሰብኮ ብሎ አልቅሶ ነገ የሆነ አሳሳች የሆነ ትምህርት እዚህ ድንኳን ሲጣጥ ያው ህዝብ ግር ብሎ ደግሞ እዛ ይሄዳል። የሚገርም ነገር ነው። የተጸጸተበትን ያለቀሰበትን ያዘነበትን ተመልሶ እዛው። ለምንድን ነው እንደዚህ እየሆነ ያለው ያላቸው እንደሆነ አይመረምርም፣ አይጠይቅም፣ አይማርም። መሪዎቹም ከመንገዱ ፊት ያለነው ትክክለኛው መንገድ እየመራ ነው አይደለም። እኛም ራሳችን ብዙ ግራ መጋባት አለብን። የትኛው ትክክል ይሁን የትኛው አይሁን
የመለየት አቅም እንኳን እስክናጣ ድረስ ወገኖቼ በትልቅ ቀውስ ውስጥ ነው የምንገኘውና እንፈትን፣ እንመርምር፣ እንጠይቅ። የሚጠይቅ ሰው መልካም ይሆንለታል፣ መልስ ያገኛል። ጠይቁ፣ ለምኑ፣ አንኳኩ ተብሏል። ዝም ብሎ የተቀመጠ ሰው ዝም ነው የሚለው፣ ምንም አያገኝም። የጠየቀ ሰው፣ ያንኳኳ ሰው፣ የፈለገ ሰው ግን ያገኛል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ደግሞ ሊመልስልን፣ ሊመክረን፣ ሊነግረን፣ ሊያሳየን፣ ሊመልሰንም የታመነና የሚችልም አምላክ ነው እና መንገዳችንን እንመርምር። ከዚያ በኋላ በትክክለኛው መንገድ ላይ እንቁም። ከዛ ወደፊት እንሂድ። ለነፍሳችንም እረፍት፣ በቃ እርፍ ብሎ ከመቅበዝበዝ አንዴ እዚኛው ድንኳን፣ ሌላ ጊዜ እዛኛው ድንኳን፣ በሚቀጥለው ቀን እዛኛው ድንኳን ከመፍለስ ያርፋል ህዝባችን፣ ትውልዱ። ለነፍሳችሁ እረፍት ታገኛላችሁ የሚል ምክር ቃል ነው እግዚአብሔር የሰጠን እና ወገኖቼ ሆይ በእነዚህ ቃሎች አማካይነት ወደ እውነተኛው መንገዳችን እንመለስ። ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ መንገድ እውነትና ህይወት እኔ ነኝ፣ በእኔ ካልሆነ በቀር ማንም ወደ አብ የሚደርስ የሚገባ የለም አለ። መንገዱ ኢየሱስ ክርስቶስ ነው። ይሄ ኢየሱስ ክርስቶስ ደግሞ በወንጌል ተሰብከዋል፣ በወንጌል ተጽፏል። አራቱን ወንጌላት እናንብብ። ሐዋርያት የሰበኩትን የመስቀሉን ትምህርት፣ የመስቀሉን ስብከት መልእክቶች እናንብብ። በቁም ነገር ቁጭ ብለን እንማር፣ እንማማር በጥሞና። ይሄ ዝም ብሎ መቅበዝበዝ፣ ይሄ ሁሉ መሯሯጥ ሳይሆን ረጋ ብለን እናንብብ እና ወደ እውነቱ እንደርሳለን። ይሄም እውነት ደግሞ ወደ መንግስት ሰማያት ያደርሰናል። በዚህ አጋጣሚ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ በሆነ ሃይማኖት ሰበብ ሊሆን ይችላል፣ ይሄን ዓለም በመውደድ ሊሆን ይችላል። ምናልባትም ደግሞ ቀደም ሲል አመን የምንለው እኛ አካሄዳችን ደስ ስላላላችሁ፣ ስላላማራችሁ፣ ጥሩ ምስክርነት ስላላሳየናችሁ ሊሆን ይችላል። ምክንያታችሁ ምንም ይሁን ምን ዛሬ ነው ያለኝ ጥሪ፣ ከምክንያት በላይ የሆነ ምርጫ አድርጉ ወይም ውሳኔ አድርጉ። እሱ ምንድነው? ኢየሱስ ክርስቶስን የህይወታችሁ ጌታ፣ የነፍሳችሁ መድኃኒት፣ የኑሯችሁ መሪ አድርጋችሁ ተቀበሉ። ሌላ ምንም ነገር አትስሙ። ኢየሱስ ክርስቶስ የሁሉ ጌታ፣ የሁሉ አዳኝ፣ እሱ ብቻውን በሰማይና በምድር ጌታ የሆነ መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን አንድ ስም ብቻ ኢየሱስ ክርስቶስ። በዚህ ጌታ አምኖ ላለመዳን ሃይማኖቶች፣ የተለያዩ ሃይማኖቶች ተከታይ መሆን ምክንያት አይሆንም፣ ወይም የዓለም ደስታ ምክንያት አይሆንም። የተለያዩ ጥያቄዎች ያመኑ ሰዎች ብዙ ተለውጠው አላየሁም የሚል ሊኖር ይችላል ሀሳብ። በአንድ በኩል ትክክል ቢሆንም ላለማመን ግን ምክንያት አይሆናችሁም። ምክንያቱም ይሄንን ሁሉ ምክንያት እዛ ዙፋኑ ፊት ቆሞ መደርደር ስለማይቻል ያኔ ምክንያቱ ሁሉ ይጠፋብናል። አመንክ አላመንክ ነው እንጂ ለምንድን ነው ያላመንከው፣ በምን ምክንያት የሚል ጥያቄም የለውም። በክርስቶስ የሆነ ይገባል፣ ያልሆነ ይቀራል። አለቀ። ጊዜው ደግሞ አሁን ነው። ያለቀ የተሟጠጠ ዘመን ላይ ነው የምንገኘው። መድኃኒታችን ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። የዓለም አቀፍ ሁኔታዎች፣ እንቅስቃሴዎች ይሄንን ነው የሚነግሩን። የተነገሩ የዓለም መጨረሻ ማሳያ ትንቢቶችም ተፈጽመው አልቀዋል እና ወገኖቼ እንዳንሳሳት፣ እንዳንታለል ወደ ክርስቶስ እንመለስ። ያመንን ደግሞ እንስተካከል። በክርስቶስ ኢየሱስ መልክ እና ባህሪያችንን፣ ህይወታችንና መልካችንን እንቅረጽ። ለመጨረሻ ጊዜ እግዚአብሔር ይባርካችሁ እንላለን። በእነዚህ ወደ 5ኛ ጊዜያችን ነው በዚህ አገልግሎት ስም ስንወጣ ለወንጌል በእነዚህ 5 ጉዞዎች ሁሉ ማለት ነው ለተገኙ ፍሬዎች፣ ለዳኑ ነፍሳት፣ ላየነው ተሐድሶና የተሐድሶ ጅምር፣ በቅዱሳን መካከል ስላየነው ንስሐ፣ ስለዚህ ሁሉ ከሁሉ በላይ ሰራተኛውን፣ ባለቤቱን አብሮን እየሰራ ያለ ስራውንም የሰጠን ከፊት ሆኖም የሚመራ እግዚአብሔር አምላክ ክብሩን ይውሰድ። ክብሩ ለሱ ይሁን። ከዚህ በተረፈ እናንተም በጸሎታችሁ፣ በሀሳባችሁ፣ በምክራችሁ ስላደረጋችሁልን፣ ስለምታደርጉልን ድጋፍ አሁንም በድጋሚና ለአሁኑ መጨረሻ ጊዜ እግዚአብሔር ይባርካችሁ። እናመሰግናለን። ጌታ በያላችሁበት ከእናንተ ጋር ይሁን። ተባረኩልን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ታላቅን ስራ ሰርተዋል። ቃሉን ዘርተዋል በባሪያው በኩል። የእግዚአብሔርን መልካምነት ደግሞ የሰውን ልብ የእግዚአብሔር ቃል ስለሚነካ ከዛ የተነሳ ብዙዎች ሲድኑ አይተናል። ይህ ሁሉ ያደረገው ጌታ ነውና ክብር ለእርሱ ይሁን። ጌታ እግዚአብሔር ይባርካችሁ። እንወዳችኋለን። እግዚአብሔር ከእናንተ ጋር ይሁን።